ዝም በይ አትበሉኝ። ዝም በይ አትበሉኝ። ዝም አልልም እኔ። ምስጋናዬ ሞልቶ ሲፈስ እየቀና ያክፉ ጠላቴ ሲያውቀው እንደማልወርቅ ላልቶ መቀነቴ ዝም በይ በሏት ይላል ዝም አስባልኳት ሊለኝ። ንገሩት ሄዳችሁ ዝም በልባዩ እኔ ነኝ። ዝም በይ አትበሉኝ። ዝም አልልም እኔ ጌታን እወዳለሁ። ማተቤን ላልበጥስ በስሙም እያለሁ ሰይጣንን ክደው በስሙ የማሉ በንጉስም እብሪት ከሳት ውስጥ ቢጣሉ ጸጉራቸውም ሳያርስ አይነድ ሰናፊሉ አራት ሆነው ታዩ 3 ሆነው ቢጣሉ። ዝም በይ ለሚሉኝ መልሳለኝ ቢሰሙ ኢየሱስ ያድናል በፈሰሰው ደሙ። ጨለማውን ገፎ ብርሃን ላሳየኝ የሞት ቀንበር ሰብሮ ሕያው ላደረገኝ ዳግም የገነት ቁልፍ በእጄ ላስረከበኝ ፍጹም ዝም አልልም ሳለች እስትንፋሴ ለዓለም ነው እንጂ የሞትኩት በራሴ። አዎ ለዓለም ሞቻለሁ ገበታዋን ሳይቀር በቃ ንቄዋለሁ የአምላኬን ስጋ ደም በእምነት ቀምሻለሁ። እንኳን ልጓጓላት ሊናፍቀኝ ዓለም እንኳን ልጓጓለት ሊናፍቀኝ ዓለም ስጋው በስጋዬ ደሙ በደሜ ውስጥ ገብቶ ሲለመልም ለምልሞ ያበበ አብቦ ሲያፈራ ፍሬውን ለሌሎች ሳልሰለች ላበላ በመቅደሱ ቆሜ ምያለሁ መሐላ። ጠፍቼ ለነበርኩ ነው በገዛጄ አውልቄ ለጣልኩኝ ወርቅ አምባሩን ከጄ ዓለም ስትዞርብኝ የውስጤን አራግፋ አቆሽሻ ጥላኝ እስከማጣ ተስፋ ስራዋ ሲገባኝ ሲረዳኝ ክፋቷ ጥያት መጥቻለሁ ዓለም የታባቷ። ስራዋ ሲገባኝ ሲረዳኝ ክፋቷ ጥያት መጥቻለሁ ዓለም የታባቷ። ዓለም የታባቷ ምን ታረገኛለች? ሰይጣንስ ምን አባክ ምን ታረገኛለህ? ኃያል አባት አለኝ አንተም ታውቀዋለህ። ልብ ያጣህ ክፉ ነህ ጥጋበኛ መልአክ ከተሰጠህ ክብር በእብሪትህ የወደክ። ምን ነው ባትፈልግ ከሰው ልጅ ጓደኛ አብሮህ የሚቃጠል የሲኦል ምርኮኛ። ፍጹም ዝም አልልም ዝም በይ አትበለኝ ወገኖቼን ላድን የወንጌል ቃል አለኝ። ራስህ ዝም በል በኢየሱስ ስም ታሰር። እስራኤልን ልቀቅ ይውጣ ከግብጽ ምድር። እስራኤልን ልቀቅ ይውጣ ከግብጽ ምድር። በአርያም ይሰማ የምድሩ ዝማሬ ለታረደው ንጉስ ይገባዋልና ጥንትም ሆነ ዛሬ። በአርያም ይሰማ የምድሩ ዝማሬ ለታረደው ንጉስ ይገባዋልና ጥንትም ሆነ ዛሬ። አሜን። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብጽም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና። ዕብራውያን ምዕራፍ 11 ከቁጥር 24 እስከ 26። ወስብሐት ለእግዚአብሔር አሜን።